ሰላም ጤና ይስጥልን የተወደዳችሁ የአንዳፍታ ሚዲያ ተከታታዮች። ምርጫው እየቀረበ በመጣበት በዚህ ሰዓት የምርጫው ትኩሳትም እጅግ እያየለ ይገኛል። ከዚሁ ጋር በተያያዘ አነጋጋሪ ከሆኑት ጉዳዮች መካከል አንዱ የአቶ ጀዋር መሐመድ የዜግነት ጉዳይ ነው። አቶ ጀዋር በዚህ ሰዓት አሜሪካ የዜግነት ያላቸው ሲሆን የሀገሪቱ ሕግ ለዜጎች ብቻ ከሚፈቅደው የፖለቲካ ፓርቲ ውስጥ ከመሳተፍ ባለፈ የኦሮሞ ፌዴራሊስት ኮንግረስ አባል በመሆን መታወቂያ እስከ መውሰድ ደርሰዋል። መረጃ የደረሰው ምርጫ ቦርድ የአቶ ጀዋር ዜግነት ጉዳይ ይጣራልኝ በማለት ከአንድ ጊዜም ሁለት ጊዜ ለኦፌኮ ደብዳቤ ጽፎ በጉዳዩ ዙሪያ ምላሽ እንዲሰጠው እስከ ጥር 29 ድረስ ለኦፌኮ ቁርጥ ያለ ቀነቀጠሩ ሰጥቷል። በዚህ ዙሪያ ከፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና ጋር የስልክ ቃለምልስ አድርገናል። በዚህ ቃለምልሳችን ኦፌኮ የአቶ ጀዋርን ዜግነት ሲያጣራ ለምን በአባልነት እንደመዘገባቸው፣ በቀጣይ የፓርቲ እጩ ተወዳዳሪ ሆነው ይቀርባሉ ወይንስ አይቀርቡም የሚለው፣ አቶ ጀዋር ምርጫ ቦርድ እስከሰጠው ቀነ ገደብ ድረስ ምላሽ ባይሰጡ የኦፌኮ እርምጃ ምን ሊሆን ይችላል፣ የአቶ ጀዋርና የፕሮፌሰር መረራ የቅድመ ለውጥ ግንኙነት ምን ይመስላል፣ ኦፌኮ ከምርጫ ቦርድ የምርጫ ቅስቀሳ የጊዜ ሰሌዳ ውጪ ለምን የምርጫ ቅስቀሳ ጀመረ፣ የአቶ ጀዋር ኦፌኮን መቀላቀል ለፓርቲው ምን የሚጨምረው ፖለቲካዊ እሴት አለ የሚሉትንና መሰል ጉዳዮችን ለፕሮፌሰር መረራ አንስተን የሰጡን ምላሽ የሚከተለውን ይመስላል። ተከታተሉን። እኛ አንድ ጊዜ ከዛ በኋላ ደግሞ ያው የእሱን መልሳይተ ንፈል ጠይቃችሁ ነበር። አቶ ጀዋርን ምጣቡ እንደጠፈላችሁ ያቀላ ተናግሮታል። በእሳቸው በኩል ያለው ምላሽ ምን ነበር? ያው በቲ ምላሽ ሲሰጣን ለምርጫ ቦርድ እናስተላልፋለን። ከነገደ ሰጥቷቸዋል የምታሳውቁ ምርጫ ቦርድ? አዎ ከተባጅተኝ ብለዋል። ኦኬ። በነገራችን ላይ ቀደም ሲል የአቶ ጀዋርን ዜግነት አላጠራችሁም ነበረ? ምዝገባ ስታካሂዱ ወይስ እንዴት ነው? እና ኢትዮጵያዊ መሆኑን ነው የምናውቀው። ፓስፖርት አንጠይቅም፣ ዜግነት አንጠይቅም። ኢትዮጵያዊ ቋንቋ የሚናገር ፊቱ ኢትዮጵያዊ የሚመስል ሰው ነው። ይህን ደግሞ ኢትዮጵያ መንግስትም ያውቃል። ውጭ በአክቲቪዝም እና በአክቲቪዝም ይሁን በፖለቲካ ድርጅት ደረጃ ውጭ የሚንቀሳቀሱትን ጋብዞ ሀገር ውስጥ ያስገባው ኢትዮጵያ መንግስት ነው፣ እኛ አይደለንም። ስለዚህ አንድ ኢትዮጵያዊን እኛ ፓስፖርት ምንድን ነው፣ ዜግነት ምንድን ነው የምለውን እንትን አናደርግም። የኢሚግሬሽን ስራ ነው። ዞሮ ዞሮ ግን ጉዳይ አለን ካለ ምርጫ ቦርድ ጉዳዩ ምን እንደሆነም ባይገባን ብዙ እንትን ምርጫ ቦርድ የተጨነቀበትን ጉዳይ በትክክል ባይገባን፣ ግን ምርጫ ቦርድ የጠየቀውን ጥያቄ እንዲያሟላት ነገር ነዋል። እንግዲህ አሁን የምርጫ ቦርድ የጠየቀውን ጥያቄ በተባለ ጊዜ ውስጥ ባያሟላ ምንድን ነው የሚሆነው? በእናንተ በኩል ምርጫ ቦርድ የጠየቀውን ጥያቄ አሁን እናንተ ለአቶ ጀዋር ያቀረባችሁ ጥያቄ በተመለከተ አቶ ጀዋር ባያሟሉ በእናንተ በኩል ያን ጊዜ ምንድን ነው ምርጫ ቦርድ ምንድን ነው የምፈልገው ለምንድን ነው የምፈልገው የሚለውን አይተን ወደ አንድ እንሄዳለን። በነገራችን ላይ አሁን ብዙ ጊዜ በውጭ ሀገር ያሉ ኢትዮጵያውያን ዜግነታቸው የውጭ ሆኖ ይታያል እና አቶ ጀዋርም እናንተ ከምታቸው ውስጥ ቀደም ብሎ በፓርቲያቸው ውስጥ ከመዝገባቸው ቀደም ብሎ የውጭ ዜጋ እንደሆኑ በተለያየ መልኩ ይወራ ነበር እና እናንተ በዚህ ጥርጣ ያድሮባቸው ጥያቄ ለማንሳት ምን አልተለሱም? ምንም ለእኛን እኮ ብዙ ምርጫ ቦርድ የተጨነቅበትን ባይገባንም ያና ስለሚጠንቀን የለ ኢትዮጵያዊ መሆኑ ይታወቃል። በዓለም አቀፍ ደረጃ ለኢትዮጵያ የሚባለው ለውጥ ለማምጣት ሲታገል እንደነበር ይታወቃል። የኢትዮጵያ መንግስት በባሌ ሳይሆን የገባ በቦሌ ነው። የኢትዮጵያ መንግስትን ተቀብሎ አስተናግዶታል። አሉ ከሚባሉ የግል ሚዲያዎች እንደሚያንቀሳቅስ ፍቃድ ወስዶ ከኢትዮጵያ መንግስት ተቀብሎ እንደተጋቀስ እንደነበር ከአንደመት በላይ ይታወቃል። የኛ አባል ሲሆን ምርጫ ቦርድ ተጨነቀ።
ይህን ዳሞት ድንቀት ዳግሬ ነዋል። ምርጫ ተወዳዳሪ የሚሆንበት ሁኔታ አለ? ኢትዮጵያ ጀግንነት አገኙ በእናንተ ፓርቲ? የእኛ ፓርቲ አባላት እኮ አባል ከሆኑ በኋላ ግዴታና ሁሉም እንትን መብትም አላቸው፣ ግዴታም አለባቸው። ግዴታው ማማለን አለባቸው፣ መብቱም ደግሞ መብታቸውም ይከበራል። ያ ደግሞ እስከ ምርጫ መወዳደርም ይጀምራል፣ ፍላጎት ካለው ማለት ነው። ፍላጎት ከሌለው ግን የግድ ተወዳደር ብለን እናስገድደው። ምናልባት እንግዲህ ያው በአብራችሁ ስለምትገቡ ሰሞኑንም የተለያዩ የትውውቅም ስለምታደርጉ ከህዝባችሁ ጋር እንዳየ ነው በሀሳብ ስትለዋወጡ እሳቸው አቶ ጀዋርን ተነስቱን በዚህ በኩል አላነሳም። ለመጫ መወዳደር ያለውን ፍላጎት ተመለከተ። ጀዋርማ ባለ በኢትዮጵያ ፖለቲካ ውስጥ ላለፉት 5-6 ዓመታት ብሌ ሚና ስጫወት የነበረ ሰው ነው። ለዚህ ለውጥ መስታወት ያደረገ ሰው ነው። የኢትዮጵያ መንግስትን ተቀብሎ በባሌ ሳይሆን በቦሌ ገብቶ እንዲንቀሳቀስ የፈቀደለ ሰው ነው። እኛ ከዛ በኋላ እኛ አባል ሲሆን በድንገት የዜግነት ጥያቄ ተነሳ። በዚህ አይነት ነገር መነሳቱን ተነግሮታል። እስከዛ ድረስ ግን ዳንኩ ከቦሌ ከቶ እዚህ ሀገር ውስጥ ከአንድ አመት በላይ ወይም ወደ አንድ ከአንድ አመት ተኩል በላይ በሀገሪቱ ፖለቲካ ውስጥ በተለያየ ደረጃ ሚዲያ የአንድ ትልቅ የሚባል የግል ሚዲያ መሪ ሆኖ ሲንቀሳቀስ የነበረ ሰው ነው። ደብቆ ሳይሆን በአደባባይ። ስለዚህ ምርጫ ቦርድ የኛ አባል ሲሆን እሱን ለይቶ ተጨንቆበታል። የሌሎቹ ሲነሳ ገና አልሰማሁም ማለት ነው። ጥሩ እንግዲህ በግል ከአቶ ጀዋር ጋር ስነጋገሩ ምንድን ነው እክል የሆነባቸው? አሁን እሳቸው የአሜሪካ ዜግነትን ለቀው አጠናቀው ወደዚህ መጥተው ዜግነታቸውን ለመቀበል የሚታያ ነገር አለ? የምርጫ ቦርድ ጥያቄ እንደቀረበልን ያንን ጥያቄ እንዲያውቁ አድርገናል። ከዛ በኋላ ያሉትን እንግዲህ ሁኔታዎች አይተን ወደ የሚቀጥለው እርምጃ እንሄዳለን። የሚቀጥለው እርምጃ ተሩምታቸው ምንድን ነው? አሁን በእናንተ በኩል እሱን የዛን ጊዜ ነው የምንወስነው። አይተን ሁኔታውን ምን አሟላ ምን አላሟላ ምንድን ነው ችግሩ እናያለን። ጥሩ። ምናልባት እንግዲህ የአቶ ጀዋር በእናንተ ፓርቲ ውስጥ መተካከል ወይም ደግሞ ከዜግነት ጋር በተያያዘ ምናልባት ትግል ቢገጥማቸው ያ ባይሆን ምንድነው ጥቅሙ? ምንድነው ጉዳቱ? ይሄ ሰው በግልጽ ቋንቋ እየነገርኩ ነው። እሺ። ያለፉት 5-6 ዓመታት ኢትዮጵያ ውስጥ ለመጣው ለውጥ ለሚባለው ነገር ከማና ከብዙ ሰዎች ያላነሰ ሰፊ እንቅስቃሴ ሲያደርግ የቆየ አስተዋጽኦ ሲያደርግ የቆየ በቦሌ ገብቶ ደግሞ ትግሉን ሀገር ውስጥ ለመቀጠል ዳግም የኢትዮጵያ መንግስትን ሀገር ውጭ ሆኖ ሲንቀሳቀስ የነበረበትን ኮምፒውተር ሁሉ የኢትዮጵያ መንግስት ተወካ የሸለመ ሰው ነው። ስለዚህ ጠቃሚ ሚና ሲጫወት አውንታዊና ጠቃሚ ሚና ሲጫወት ነበር። እኛም አባልነት ሲጠይቅ በዚህ ላጠናከር ነው። እዛ ዞ የሚያስንግጥም ችሎታ ያለው ሰው ነው። ለሀገሪቱ ፖለቲካ ይጠቅማል፣ ለኦሮሞ ፖለቲካ ይጠቅማል ብለን ተቀብለናል። ጥሩ። ፕሮፌሰር፣ አንድ ደግሞ የሚነሱ ነገሮች አሉ። ከምርጫው የጊዜ ሰሌዳ ውጭ ምጣቀጠፋል የሚመስሉ ነገሮች በኦፌኮ እየተካሄዱ ነው የሚሉ ነገሮችም ተሰምተዋል። እና ይህ አሁን በተለያዩ ቦታ ሄዳችን ተረጓቸው ህዝባዊ ስብሰባዎች በተመለከተ ከምን ጋር ተያያዙ ናቸው? እኛ በቅድመ ምርጫ በሰው ለምሳሌ ህዝቡ በብዛት በተለይ ወጣቶቹ የቀበሌ መታወቂያ እንዲወስዱ ለምሳሌ አሁን ብዙ ቦታ ለትልቅ ችግር የሚነሳ ነው እና ከህዝብ ጋር ትውውቅ ማድረግ ነው።
ምሳል ፈላጊ እንደሆነ የዚህ አመት ምርጫ ወሳኝ በተለይ ወጣቶች ፈር የቀበሌ መታወቂያ እንዲወስዱ የእኛ ፖለቲካ መሰረታዊ የሆኑ ድርጅታችን የጽፈላቸው አላማዎች ምን ምን እንደሆኑ ነፃና ፍትሃዊ ምርጫ በዚህ ሀገር እንደሚያስፈልግ ሀገሪቷ የተሻለ ለውጥ ጎዳና እንድትይዝ መደረግ ያለባቸው ህዝቡ የሚፈልጋቸውን መሪዎቹን ለመምረጥ እንዲችል ስለዚህ እነዚህ ነገሮች ማስተማሪን ጭምር ነው። ይህን የሚያደርጉት ደግሞ ከሀገሪቱ ጠቅላይ ሚኒስትር ጀምሮ በየአካባቢው የገዢ ፓርቲን ተቃዋሚዎችን ቢሮ እየከፈቱ እኛም እሱ ነው እያደረግ ያለ ነው። አብዛኛው ኦሮሚያ ለምሳሌ ከወረዳዎች ቢሮዎች እየተከፈቱ ናቸው። እሱ ቢሮ እንከፍታለን፣ እሱ እናስተምራለን፣ ከዚህ ጋር ፕሮግራማችን እናስተዋውቃለን። ይህንን ሚሰራ የነበረው ድርጅት ዋንጓ ድርጅቱ ጠቅላይ ሚኒስትር ጀምሮ የተለያዩ ፖለቲካ ኃይሎች ይህንን ሲተመሳሳይ ስራ ናይት ተማርቷል። ምናልባት አንዳንዶች እኛ አካባቢ ችግር የተፈጠረው በተለይ ሀረር ምስራቅና ምዕራብ ድሬዳዋን ጀምሮ ምስራቅና ምዕራብ ሀረርጌን አርሲና ባሌን አንዳንድ አካባቢዎች እኔም ቢሆን በድምፅ ቋንቋ የሚታይ የሰሜን ሸዋም ሰላሌ መስመር የህዝብ ጎርፍ ተፈጥሯል። ስለዚህ የተለያዩ ሚዲያዎች በዛ ምናልባት የተፈጠረው ጎርፍ ምናልባት ወይ ለእኛ ፓርቲ ወይም ለሆነ እንትን ባላንስ ይቀይርብናል ብሎ እየሰጉ በተለያዩ መንገዶች ሲሰማ ሲናገሩ ይሰማል። ድርጅታችን ግን በምንም ሚዛን የተለየ ስራ አልሰራም። ይህ ፓርቲ ከሚሰራው አንዳንድ ስማቸው መጥቀስ አስፈላጊ ፖለቲካ ድርጅቶች ባቸው የሚሰሯቸው ስራዎች ተመሳሳይ ጋር እየሰራ ነው። ቢሮ እየከፈልን ነው። ህዝቡ ነፃና ፍትሃዊ ምርጫ እንዲዘጋጅ እያስተማርን ነው። ፖለቲካ ተቋሞቻችንን መሰረታዊ የሆኑትን ማስተዋወቅ እየሞከርን ነው። እዛ አካባቢ እንግዲህ ምናልባት እኛ እንደ ተቀናቃኝ የሚያዩ የፖለቲካ ኃይሎች ትንሽ የመደንገጥ ችግር ሊኖርባቸው ይችላል እንጂ የተለየ ነገር ምንም አልሰራም። ምርጫ ቦርድ ምንድን ነው የሚለው? አሁን የጊዜ ስኬጁል ወጥቷል። መቼ ቅስቀሳ እንደሚጀመር መቼ እንደሚያልቅ ከዛ ፊት ምርጫና እሱንም የምረጡ ዘመቻ ሲጀመር ምን እንደምናደርግ ያው በትንሹ ያው ፖለቲካ የአቤቱ ፖለቲካ የሚገባ ድረስ የመዘረጃ ያለናል። አሁን ግን ፌዴራል ምርጫ ትርቡ ሁሉም ፓርቲዎች ለሚያደርጉ ፓርቲያቸውን የአቤቱ የለውጡን አቅጣጫ ቢሮዎችን የመክፈት ህዝቡ ለምሳሌ ዝም ብሎ ቸልተኝነት እንዳይጨመቅ መታወቅ በተለይ ወጣቱ መታወቃ የቀበሌ መታወቃ እንዲያወጣ ምርጫ ወሳኝ ስለሆነ ለዴሞክራሲያዊ ትግል የሚደረገውን ዘመቻ ትግል መልክ ማስያዝ የሚቻለው ነፃና ፍትሃዊ ምርጫ ስለሆነ ለዛ ህዝቡም ወጣቱም በሰላማዊና ህጋዊ መንገድ ሊሰለፍ እነዚህ ነገሮችን ማስተማር ነው። እኛም በግልጽ ቋንቋ ያው ምርጫ ቦርድ ጊዜ ሰሌዳ ጠብቀን እንጀምራለን። ይሄ አሁን ቅድመ ምርጫ ቅድመ ምርጫ እነዚህ ነገሮች ወደ አቶ ጀዋር ልመልሰውትና አቶ ጀዋር ቀደም ሲል እንደጠቀሱልኝ ከፍተኛ የሆነ ለዚህ ለውጥ ለመጣው ከፍተኛ አስተዋጽኦ እንዳደረገ ገልጸውልኛል እና አቶ ጀዋር የእናንተ ፓርቲ በመቀላቀሉ በኩል ከፍተኛ ጥቅም አለው። እንዴት ነው ጥቅሙ? በምለኩ ዘርፍኛል ሲችን ነገሩ ከአንድ አባል ያለፈ ነው ብዬ ነው ነገሩ። ሁለት ነገሮች ያስፈልጋሉ። እኛ ሶስት ነገሮች እኛ ፓርቲ አባል ለማወቅ፣ አንደኛው የሰውየው ፍላጎት፣ ሁለተኛው ደግሞ ፓርቲው ይጠቅመኛል ብሎ መወሰን፣ ሶስተኛ ደግሞ ወንጀል ችግር የሌለበት ለምሳሌ ወንጀል ያሰራ ስነባያችን ስነምግባሩ ችግር የሌለበት ሰው እነዚህ ነገሮችን እናያለን። ዝም ብለን ከማንም ሰው አባል ሆን ብሎ ስለመጣ አባል አናደርግም።
ስለዚህ ሹዋሪ ኛፋስ ያላለመው ፈልጓል ያም ደግሞ ይኛባል ቢሆን ይጠቅመናል ብለን እናያለን። ከፓርቲያችን ጋር ያለው ቢነት ደግሞ ዛሬ ሳይሆን ብዙ ሰዎች ለምናት ስላተረፉት አላትም እንጂ እኔ ለምሳሌ ታስዘ ሲከተል አንደኛ ተከሳሽ ማያብትና ይላል፣ ሁለተኛ ተከሳሽ ዶክተር ብራውን አጋ ይላል፣ ሶስተኛ ተከሳሽ አቶ ጆሃር መሐመድ ይላል፣ አራተኛ ተከሳሽ ይሳል፣ አምስተኛ ተከሳሽ ጆሃር የሚመራ ኦኤምን ዳምነ ብዙ ጊዜ ተከራክራሉ። ለዩኝ እነዚህ ሰዎች ድርጅቶቹ ሆኑ ሰዎቹ ሀገር ውስጥ ስለሌሉ ተለይቶ የእኔ ፊት ብቻ አይታይም ብዬ ስንት ወሮች ተጨቃጭቃለሁ ከፍርድ ቤት ጋር ማለት ነው። የለም እኛ በምንድነው በሚዲያ ጠርተን ፍርድ ቤት እናቆማለን ብሎ ስንት ወሮች ሲያመላልሱ ቆይቷል። ስለዚህ ከድርጅታችን ጋር ትውውቅ የሚሆን የተወሰኑ ነገሮችን ድህነቶችን ድሮም ያን አክቲቪስት ሆኖ ነበረው የማይካድ ነው ማለት ነው። ይህን የኢትዮጵያ መንግስት የሚያውቃል፣ ኢትዮጵያ ፍርድ ቤቶች የሚያውቃሉ። ተባሪ ተደርጎ ተከሷል ማለት ነው ድርጅቱ ብሶ። ስለዚህ ይሄ አዲስ የተፈጠረ ዝግጅታቸው እንደሆነም የተወሰነ ግንኙነቶች እንደነበሩት ይታወቃል። ቅድመ ለውጥ ለምሳሌ አሁን ለውጡ ከመምጣት በፊት ግንኙነት ነበራቸው ቀደም ብሎ ማለት ነው። ክሱ ግንኙነት እንዳላቸው የኢትዮጵያ መንግስት ግንኙነት እንደነበራችሁ በክሱ ሲገልጽ ነበረ። እናንተ ግንኙነት ነበራችሁ ቀደም ብሎ? እኔ ልጁም ለወደ ከ1998 ማለት ጠበሱ በፈረንጅ ማለት ነው። ላይ ተስራተው 14 ዓመታት አውቀዋል። እሺ ከእውቅና ባለፈው በፖለቲካው መስመር የነበራት ግንኙነት ምን ነበር? እሱ የድርጅ የፖለቲካ የማን ፖለቲካ ድርጅት አባል እንደሆነ ባላቅም የፖለቲካል ሳይንስ ተማሪ እንደሆነ አንዳንድ ጥያቄዎችን ሲጠይቀኝ እንደነበረ ስለኢትዮጵያ ፖለቲካ ቀን ነው። ከዚያ በኋላ በሚሰጣቸው ቃለ ምልልሶች እና በሚጽፋቸው ጽሁፎች ለእኛ ፖለቲካ መስመር ይጠጋ እንደነበርም አውቃለሁ። ዛሬ እሱን የሚከሱትም ሰዎች በዋናነት የፖለቲካ ተንታኝ ብሎ የሚዲያ እንትን ሲያደርጉ እንደነበርም አውቃለሁ። ስለዚህ ዝም ብሎ ከሜዳ ወደዚህ የመጣ አይደለም። በወጣትነት ግን ወጣት ነው። ቅድም እንዳልኩ አስተዋጽኦ ለማድረግ ሲንቀሳቀስ የነበረ ነው፣ ሲጽፍ የነበረ ነው። ሰፊ የሆኑ ቃለ ምልልሶችን ሚዲያውን ሳይፈጥር ሲሰጥ የነበረ በቪኦኤ ላይ በኢሳት ላይ። ከዛ በኋላ ነው ወደ ራሱ ሚዲያ ፈጠራ ሄደው። ስለዚህ እነዚህን እንቅስቃሴዎቹን እኔ ማውቃለሁ ማለት ነው። ይህን አሜሪካን በምናደርጋቸው እንቅስቃሴዎች ስብሰባዎቻችንን ይካፈል ነበር። እዛ ስብሰባ ላይ አዋለው እንደ ማንም ኢትዮጵያዊ ወጣት እና ይሄ ነው ጥሩ። እንግዲህ በእርስዎ በተለያዩ ጊዜዎች በምርጫ ላይ ተሳትፈዋል። እንግዲህ 97 ምርጫ ነበረ አልፈውበታል፣ ያውቁታል። አሁን መጪ ምርጫ እንግዲህ ምን ይጠብቃሉ? ምን የተለየ ነገር ይሆናል ብለው ያስባሉ? በእርስዎ እይታ እናግኝለት። እኔ መጪው ምርጫ ዋና ዋና ባለድርሻ አካላት የሚባሉ የኢትዮጵያ መንግስትን ጨምሮ የፖለቲካ ኃይሎች ተዳግሞ ቢያስቡበት ይሻላል። ምርጫው ምናልባት በሀገራችን ምርጫ የ97 ምርጫ እድል አምጥቶናል። ይህን እድል በማይሆን መንገድ እንዳይጨናገፍ የኢትዮጵያ ሕዝብን በማይሆን መንገድ ወደ አላስፈላጊ ግጭቶችና ሌሎች ነገሮች እንዳይገባ በኢትዮጵያ ታሪክ ለመጀመሪያ ጊዜ የኢትዮጵያ ሕዝቦች የሚፈልጉት የኔ ነው የሚሉት መንግስት እንዲፈጠር፣ ሁሉም የየራሱን ቤት ስራ እንዲሰራ፣ ሁሉም የየራሱን አዎንታዊ ስራ እንዲሰራ፣
ሁሉም የራሱን የሚጋድርሞችን ይዞ መጋለጥ ብቻ ሳይሆን ሀገሬ ነው እቺ ሀገር መለወጥ አለባት፣ የተሻለ የፖለቲካ ስርዓት ሁላችንም በኩልነት የሚታሰናግድ ዲሞክራቲክ ኢትዮጵያ እንድትፈጠር አስተዋጽኦ ማድረግ አለባቸው። ይህንን አጥብቄ እመክራለሁ። ምክንያቱም በአጉል አላስፈላጊ ውድድርን ወደ ብሔራዊ መግባባት የሚወስዱ መንገዶችንም በመዝጋት የሚደረጉ የህልም ሩጫዎች የትም አያደርሱንም። ከዚህ በፊት በማይሆን መንገድ ኤርትራን አንስተናል። አሁንም በማይሆን መንገድ ሀገሪቷን ወዳልተፈለገ አጠቃላይ ቀውስ ውስጥ እንዳትገባ ሁሉም ጥንቃቄ የተሞላበት እንቅስቃሴ እንዲያደርግ በተለይም በየቦታው የበዙ የፖለቲካ ተንታኞች የሚጠቀሟቸውን የፖለቲካ ቃላቶችን በአግባቡ ወሰን ክልሉም እየጠበቀ እንዲሆን የሀገሪቱ ህዝቦቿም ሆኑ የፖለቲካ ኃይሎች ወደ ግጭት እንዳይገቡ ጥንቃቄ እንዲያደርጉ የሚመክሩበት ሁኔታ እንዲፈጠር እና የራሳችን ቤት ስራ እንሰራለን። ሌሎቹም በዚህ አይነት የቤት ስራ እንዲሰሩ አስፈላጊ ይመስለኛል። እንደ ሁኔታው እኔም እንደ ማንኛውም ኢትዮጵያዊ ስጋት አለኝ። በተለይም የፖለቲካል ሳይንስ እና የዚህን ሀገር ፖለቲካ ሳስተምርን ፈደራል ደረጃ ላለፉት 50 ዓመታት እንደተካከለ ሰው እንደ ቀልድን የአፋና የሶስት ዘመን ተመልሶ እንዳይመጣ እንደ ቀልድ ውድ ዋጋ ዝም ብለን እንዳንከፍል ሁሉም የራሱን ጥንቃቄ እንዲያደርግ አጥብቄ መምከር ይፈልጋሉ። ፕሮፌሰር በጣም ከልብ አመሰግናለሁ። እኔም አመሰግናለሁ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ